በአፋር ክልል የሚገኘው የከሰም ግድብ ለከሰም ስኳር ፋብሪካ ግብአት የሚውል የሸንኩር አገዳ ለማምረትና ለአፋር ቆላማ አካባቢዎች መስኖ ልማት ተብሎ የተገነባ ፕሮጀክት ነው እንዲሁም ግድቡ 500 ሚሊዮን ሜትር ኪዩቢክ ውሃ በመያዝ ለመስኖ ልማትና የጎርፍ አደጋ ስጋትን ለመቀነስ ታስቦ የተዘጋጀ ሲሆን አሁን ላይ ከ350 ሚሊዮን ሜትር ኪቢክ ውሃ የያዘ ሲሆን ለማህበረሰቡ በርካታ ጥቅምን እየሰጠ ነው ከሰም ግድብ እንግዲህ የምታዩት ነው አሁን የያዘው ውሃ ወደ ከፍታው 922 ሜትር አካባቢ ነው ያለው በጣም ብዙ ውሃ ይዟል ከ350 ሚሊዮን ሜትር ኪዩብ በላይ ውሃ አለ አሁን ጠቅላላ ሲይዝ በ930 ድረስ ሲዝ 500 ሚሊዮን ሜትር ኪዩብ ውሃ ነው ለመስኖ አገልግሎት የሚሰጠው ማለት ነው የአትክልት ቦታ በሙሉ ሸንኮራውንም ማህበረሰቡም ያመለባውም በሙሉ የሚሰጠው ከዚህ የሚሄደው ውሃ ነው ይህ ውሃ የለም ቆመ ማለትማ ተቀላ ዳውንስትሪም የለም ምንም ማይፈጋ የለም ማለት ነው ፋብሪካውም የሚንቀሳቀሰው ባለችው አቅም የሚሰራውንም አሁን ማህበረሰቡ እርሻ እያረሰ የሚበላው ምንም የሚለው በዚህ ዋል በቀድሞ የኢትዮጵያ ብረት ና ኢንጂነሪንግ ኮርፖሬሽን ሜቲክ የተገነባው የከሰም ግድብ የውሃ ማስተንፈሻና መቆጣጠሪያ ብር አገልግሎት እስካሁን በታሰበው ልክ እየሰራ እንዳልሆነ ተገልጿል ግድቡ ግንባታው ተጠናቀቀ ተብሎ ሲመረቅ ብዙ የሲቪል ምህንድስና ና ሜካኒካል ስራዎች ሳይጠናቀቁ መመረቁ እንደ ትልቅ ችግር የሚጠቀስ ነው ግድቡ ሲጠናቀቅ ስራውን ሳይጠናቀቅ ነበረ ግድቡ ያበቃው ና አሁን አብዛኛው ከግድቡ ጋር ተያይዞ ቀሪ ከግድቡ ሳይጠናቀቅ የቀሩ ስራዎችን የመስራት ስራዎችን እየሰራን ነው ከነዛ ውስጥ አንዱ ነው ይህ የምታዩት የከሳም ግድባር በፍጹም አይሰራም ነበረ ረጅም አመት ለአካባቢው ማህበረሰብ ከባድ ስጋት ሆኖ የቆየበት ሁኔታ ነው ያለው ዞር ይሄ ግድብ በሩ ባለመሰራቱ ምክንያት አካባቢ ማህበረሰብ ላይ ከረምት ላይ ከፍተኛ ስጋት ነበረ የሚፈጥረው አካባቢ ላይ ያሉ ማህበረሰቦች ከአካባቢው ላይ የምነሱበት ሁኔታ ነው የነበረው ከረምት በደረሰ ጊዜ ማለት ነው ታዲያሁን ላይ ግድቡ በታሰበው ልክ አገልግሎት እንዲሰጥ ምን እየተሰራ ነው አሁን እየሰራን ያለ ነው የግድብና የመስኖ ጥገና ነው እየተሰራ ያለው ስራዎችም ሁሉ አልቆ ነበር ግን ፋንክሽናል የሆኑ ስራዎች ወደ ፋንክሽናል ማድረግ የቀሩ ስራዎችን የመስኖ ማስፋፊያ ስራዎችን እያስፋፋን ወደ ልማት እንዲገቡ ማድረግ ነው የከሰም ግድብ 2ሺ ሄክታር መሬት ለማልማት የተገነባ ቢሆንም አሁን ላይ ሺ ሄክታር ብቻ እያለማ ይገኛል የግድቡ ማሻሻያዎችን በቶሎ ተጠናቀው ግድቡ የልማት ስራዎችን እንዲያከናውን በርብርብ እየተሰራ ነው እኛ ኮንትራክተር ኮንትራክተር የተሰጠን ጊዜ ገደብ አለ በጊዜ ገደው ጨርሰን ማውጣት ነው ለማን ነው ስረከባለን እና ቆላማ ኦልሞስት አሁን የክሌም አቀርበናል ክሌሙ ችግሮች ነበሩ ችግሮች ምንድነው አንደኛ የነዳጅ አቅርቦት እጥረት ነበረብን ሁለተኛ ደግሞ ያካዊ ተወሰነ ሶሻል ኢሹ ስለነበረን እሱ ክሌም አቀርበን የተወሰነ ማራዘሚያ ሶስት ወር ተሰጥቶብን የንቱኑ ጊዜ አልቆ ሶስት ወር የመራዘሚያ ቀን ሰጥቶን እሱ ነው እየተጠቀምን ነው ከዚህ ጋር ተያይዞ ተጨማሪ ቀሪ ስራዎች አሉ ስፒልዌ ስራዎች አሉ ኤሌክትሮሜካኒካል ስራዎች አሉ እነዚህ ቀሪ ስራዎች ከግድቡ ጋር ተያይዞ ያሉ እየተጠናቀቁ እየተሰሩ ነው ያሉት ማለት ነው እኛ ይሄንን ምናጠናቀቀው ስራዎችን ምናጠናቀቀው ከሆነ ለግድቡ ታስቦ የተቀመጠውን 20 ሄክታር የማና ልማበት ምክንያት አይኖርም ማለት ነው የመንግስት ኮሚኒኬሽን አገልግሎት ሚኒስትር ደይታ ሰላሞዊት ካሳ አካባቢው ላይ ይደርሱ የነበሩ ችግሮችን ለመከላከል ግድቡ ያለው ሚና ከፍተኛ መሆኑን ገልጸው ከሙላ ጎደል አሁን ላይ እየተሰሩ ያሉ ስራዎች የሚበረታቱ ናቸው ብለዋል የመጀመሪያው ነገር ከግድቡ ግንባታ ጋር ተያይዞ አሁን ባለንበት ቦታ ላይ የውሃ የበሮች የመልቀቂያ በሮቹ ጥገና ያስፈልጋቸው ነበር እነዚህ ጥገናዎች ባለመከናወናቸው በአግባቡ ባለመከናወናቸው ምክንያት ከግድቡ ወደ ማህበረሰቡ መለቀቅ ይገባው የነበረው ውሃ እንዳይለቀቅ እንቅፋት ፈጥሮ ነበረ አሁን የዚህ የበሮች ግንባታ በጥሩ ሁኔታ እየተከናወነ መሆኑን ተመልክተናል ከዛ ባሻጋ እስከ አምስት ሺህ ሄክታር አካባቢ መሬትም ወደ ልማት እንዲገባ ለማድረግ ተችሏል በዚህ የሸንኮራ ገዳ እንደዚሁም የተለያዩ የፍራፍሬ ምርቶችም በሰፊው ምርት ላይ ነው የሚገኙት ከዛ ባሻገር ሌሎችም እንደዚሁ ወደ ልማት እንዲገቡ እየተደረገም ነው የሚገኘው ከግድቡ ጋር ተይዞ የሚነሱ ችግሮችን በአፋጣኝ በመፍታት አካባቢ ያለውን እምቃቅም በአግባቡ እንዲጠቀም መንግስት በትኩረት እየሰራ ነው ብለዋል ከባለቤትነት እንደዚሁም ደግሞ አንዳንድ ማህበረሰባዊ ጉዳዮችም ከክልሉ እንዲሁም ከፌዴራል ተቋማት ጋር በመተባበር በፍጥነት ምላሽ አግኝተው የግንባታ ስራዎቹን መፋጠን እንደሚገባቸው በዚህ ቅኝታችን ተመልክተናል ይሄም እንግዲህ እንዲከናወን ለማድረግ በመንግስት ኮሚኒኬሽን በኩል የመረጃ ለማህበረሰቡ ከማድረስን ባሻገር የሚመለከታቸውም አካላት በመተባበር በፍጥነት ይህንን አካባቢ ያለውን እምቅ አቅም ለመጠቀም የሚያስችልበትን ሁኔታ ለመፈለግም በመንግስት በኩል ብዙ ትኩረት ተሰቶት የሚሰራ ይሆናል ማለት ነው